ዛሬ ከሰዓት ታፍኖ በጋይንት ማረሚያ ቤት ከነበሩት ማከል 40 ያሉ ከገተው ተለቀዋል። ከገተው ከተለቀቁት ማከል 13ቱም ከባህር ዳር የታገቱ ናቸው። ለባህር ዳር ታገተው ለሁለት ሳምንት ያህል የቆዩ ወጣቶችና ነጋዴዎች ዛሬ ተለቀዋል። ያሻራና የነስር ጋዜጠኞች ግን እንዳልተፈቱ ሳተነው ሰምቷል። ቲና በላይም አልተፈታችም። በጋይንት የታፈኑትን ዘመድ መጠየቅ አይችልም። ብዙ ስረኛም በጠባብ ጓዳ መታሸጉም ማስቸጋሪ እንደሆነ ሳተነው አረጋግጧል። በሌላ በኩል መኮድ የመሸጉት የብልጽግና የኦፕሬሽን መሪዎች ዛሬም ጎጃምን ዘመነን ለመያዝ ሲያስሱላል። ከባህር ዳር ከተማ 10 ኪሎ ሜትር ርቆ በሚገኘው መኮድ ወታደራዊ ካምፕ የዋና ኦፕሬሽኑ መሪዎች ጄነራል ላቦ ታደሰም፣ አቶ ተመስገን ጥሩነህ ደስዬ ደጀን ሲሆኑም በአስተባባሪነት ሰማ ጥሩነህና መንገሻው ራሪስ አብረው አሉበት። በዚህ ቡድን የሚመራው ኃይል ዘመነን ለማስያዝ አንድ ክፍለ ጦር ከላከ ዛሬ 12ኛ ቀን ነው። ግን አፋኙን ቡድን ህዝቡ ሞቶ ስለታገለው ድል አልቀነውም። ዘመነ ከበባውንም ሰባብሮታል። መጋባት አልቻልንም አሉ። እንደዚህ ያሉት የኢትዮጵያ የመንግስት ሰራተኞች ናቸው። የኑሮ ውድነቱ እንኳን ለቀለበትና ድግስ ሱሪ ለመቀየር አስቸጋሪ ሆኖብናል ብለዋል። በአዲስ አበባ የተሰራ ጥናትን ጠቅሶ ቢቢሲ እንደዘገበው የመንግስት ሰራተኞች ደግሶ ማግባት ሩቅ ሆኖባቸዋል። በኢትዮጵያ ያለው የኑሮ ሁኔታ እንደ ዚምባብዌ የሰውነት አካልን ሳያሸጥ የሚቀር አይመስልም። በአፍጋኒስታን ያሉ ሴቶች በረሃብ ምክንያት ኩላሊታቸውን ለመሸጥ ገበያ ወጥተዋል። ይህም ዓለምን ጉዳስ ብሏል። በዚምባብዌም አካላቸው ሽጠው የነገን ፀሐይ ለማየት የሚተጉ ብዙዎች ናቸው። የኑሮ ውድነቱ ምንጭ የሰላም መጥፋት እንደሆነ የኢኮኖሚ ባለሙያዎች ይናገራሉ። የመንግስትን ዛቻና ፈና በመስጋት ብዙ የበይነ ሚዲያዎች ስራ ቆሙ። ስራ ካቆሙት ማዕከል ኢትዮ ፎረም፣ ኢትዮ ኒውስ የመሳሰሉት ይገኙበታል። አፈና በመስጋት ብዙ የማህበራዊ ሚዲያ ተጠቃሚዎችም የስም ለውጥ ማድረጋቸውን ሳተነው ታዝቧል። የፌዴራል ፖሊስ ከመቶ በላይ የማስራቸው እጩ ታሳሪ ዩቲዩበሮች አሉኝ፣ እስካሁን 10ሩን አስሬ ያለው ማለቱን ተከትሎ እጩ እንሆናለን ብለው የሰጉ ብዙዎች ናቸው። የመንግስትን አፈና ተከትሎ የበለጠ ሚዛን የሳቱ መረጃዎች በድብቅ እየተላለፉ መሄዳቸው የሚቀር አይመስልም። የኢትዮጵያ ኦርቶዶክስ ተዋህዶ ቅዱስ ሲኖዶስ ለሰላምና እርቅ ጥሪ አቅርቧል። ከትግራይ ጋር መቀራረብ ይኑርም ብሏል። የትግራይ ጳጳሳት ለአብሮነት ገቢ ሚናቸው እንዲጫወቱም ጥሪ አቅርቧል። የትግራይ ጳጳሳት ቤተ ክርስቲያኗ በትግራይ የተደረገውን የዘር ማጥፋት አላወገዘችም የሚል ቅሬታም አላቸው። አሁን ሲኖዶሱ ተባብረን እንስራ፣ ለሰላም እንጸልይም ብሏል። በቤተ ክርስቲያን ላይ የደረሰውን ቃጠሎም በእምነቱ ተከታዮችና አገልጋዮች ላይ የደረሰውን ጥቃት መንግስት አጣርቶ እርምጃ እንዲወስድም ሲኖዶሱ አሳስቧል። ኦባሳንጆ ከባሌ ሮቤ መልስ ኮፌኮ ሊቀመንበር ከፕሮፌሰር መራራ ጉዲና ጋር መወያየታቸው ተሰማም። በጀዋር መሐመድና በፕሮፌሰር መራራ ጉዲና የሚመራው ኦፌኮም በድርድሩ ኦነግ የሚካተት ብለው መግለጫ ወጥቶ ነበር። በሌላ በኩል ፋኖም በጠላትነት ስለዋል። በድርድሩ ህዋት፣ የኦዴድ ብልጽግና፣ ኦፌኮ ከፍተኛ ትኩረት የሰጡ ሲሆን የአማራ ፖለቲካ አንድነትም ትርጉም ያለው እንቅስቃሴ እያደረገ እንዳልሆነም ተሰምቷል። ከዚህ በፊትም አሜሪካ ኦፌኮን፣ አብንን፣ ኢዜማና ሌሎች ሁለት ፓርቲዎችን አወያይታለች። ካብን በስተቀር ሁሉም ፖለቲካ ፓርቲዎች አካታች ድርድር ያስፈልገናል ማለታቸውን ሳተነው መዘገቡ ይታወሳል።
ኤርትራ ከህወሓት ጋር ጦርነት አልገጠምኩም አለች። ህወሓት ኤርትራን ገጥሜ ዲሽቃ ማርኬያለሁ ብሎ ነበር። ከመቶ በላይ ደምስሶ ከሁለት መቶ በላይ አቁስሎ አራት መማረኩን ህወሓት ገልጾ ነበር። በሽራሮ በተደረገው ጦርነትም ንጹሐን ስለመጎዳታቸው ሮይተርስ ዘግቦ ነበር። ኤርትራ ግን ጦርነት አልገጠምኩም ብላለች። የኢትዮጵያ መንግስትም መረጃ የለኝም፣ ከተነኮሰም የሚተነኩሰው ህወሓት ነው ብሎ ነበር። ይህም ሆኖ ህወሓትና መንግስት ለድርድር በጥሩ ሁኔታ ላይ እንደሚገኙም ኦባሳንጆ ተናግረዋል። አሁን ደግሞ ከባህር ማዶ ወደ አገኘናቸው ዜናዎች ተሻግረናል። ኢትዮጵያን ድሮን በመስጠት የተባበረችው ቱርክ ስሟን ቀየረች። ቱርክ ካሁን በኋላ ስሜ ቱርክዬ ነው ብላለች። ቱርክ ስሟን የቀየረችውም አውሮፓውያን ሲጠሯት ተርኪ ስለሚሏት ነው። ተርኪ ማለት ደግሞ በእንግሊዝኛ ዶሮ ማለት ነው፣ ወይም ያልተሳካለት እንደማለት ነው። ይህም ዜጎችን አሳቀቅብኝ ብላ ከዛሬ ጀምራችሁ ቱርክዬ በሉኝ ብላለች። ቱርክዬ በባለፈው ድሮን በመስጠት የጁንታውን ወገብ በመቁረጥ ኢትዮጵያን አግዛለች። ቱርክ በድሮን ምርቷም በዓለም ተወዳዳሪ የለሽ ሆናለች። የቱርክ ድሮን በአርመኒያና በአዘርባጃን በተደረገው ጦርነት አዘርባጃን እንድታሸንፍም አድርጓል። የፑቲን ጦር የዩክሬንን ግዛት 20 ከመቶ ተቆጣጠረም። የሩሲያ ጦር ገስግዟል። በዩክሬን ሰማይ እሳት መንደድ ከጀመረ 100 ቀናት አለፉም። አሜሪካም ለዩክሬን ውገናዋን አድርጋም 60 ቢሊዮን ዶላር ሰጠች፣ ግን አልሆነም። አሁን ደግሞ አሜሪካም ለዩክሬን የረጅም ርቀት ተወንጫፊ ሚሳኤል ልሰጥ ነው አለች። ፑቲንም አለ መስጠት ትሻያለሽ፣ ከዚያ በኋላ ግን ኒውክሌሬ ቀጥታ ዩክሬን ሳይሆን ዋሽንግተን ላይ ያርፋልም አለም። ዓለም ተፋጣለች። በዚህ መሀል የዩክሬን ፕሬዚዳንት ዛሬ ከሰዓት ከግዛቴ 20 ከመቶን ፑቲን ወሰደብኝ አለም፣ ሚሳኤል ካላገኘሁ ገና ዩክሬንን መውሰዱ አይቀርምም አለ ዘለንስኪም። የደጋው ድብ ፑቲን ተቆጥቷል። ቻይናም ታይዋንን ለመውረር ተፍተፍ ማለት ጀምራለች። ቻይናና ሩሲያ አብረው ቆመዋል። ሰሜን ኮሪያን አካተዋል። አሜሪካ ምዕራብ አውሮፓን በእጁ አድርጋለች። አፍሪካ በሀያላን ሀገራት ጦርነት ምክንያት ረሃብ ወደ ቤት ያንኳኩቷል። ስንዴ፣ ነዳጅ፣ ብረት፣ ዘይት ከገበያ እየጠፋ ነው፣ ምክንያቱም ጦርነት ነው። ቆይታችሁን ከሳተኖ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።